ከሀገር ውስጥም ከባህር ማዶም የተለያዩ ጉዳዮች እናነሳለን። ከሀገር ውስጥ በሳምንቱ መጨረሻ የሰማናቸው ደስ የሚሉ ዜናዎች አሉ። በተለይ ከአትሌቲክሱ ጋር በተያያዘ በኮሎምቢያ ካሊ ሲካሄድ በነበረው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ ኢትዮጵያ 6 ወርቅ አግኝታለች። ያው ድሉ እንደቀጠለ ነው። ፍጻሜውን ተጠብቆ አሁን የዚህ ከእንግዲህ ካዋቂዎቹ ወደ እንደውም የወጣቶቹ ተሻለ እንጂ በውጤት ደረጃ አጠቃላይ ስትመለከተው 6 ወርቅ ነው። ባዋቂዎቹ 4 ወርቅ ነበር የተገኘው በዚህኛው 6 ወርቅ። ከዛ ባሻገር 4 ወርቅ ደግሞ የተገኘው በአንድ ቀን በውድድሩ መዝጊያ አለት ነውና እጅግ በጣም አስደናቂ የሚባል ጊዜ ነበር ብሎ ማንሳት ይቻላል። ወደ ባህር ማዶም ደግሞ ጣልንልና እንግሊዝ ፕሪሚየር ሊግ በሳምንቱ መጨረሻ ተጀምሯል። ትላንትና የተደረጉ ጨዋታዎች ነበሩ። የሊጉ ሻምፒዮን ማንቸስተር ሲቲ ከሜዳ ውጭ ዌስት ሃምን 2-0 ሲያሸንፍ፣ አዲስ ፈራሚ ኤርሊንግ ብሮት ሆላንድ አሁንም ጎል ለማስቆጠር የተፈጠረ እንደሆነ በትላንትናው ጨዋታ አሳይቷል። ማንቸስተር ዩናይትድ በሜዳው ከብራይተን ኤንድ ሆቭ አልቢዮን ጋር ያደረገው ጨዋታ ነበር። እንግዲህ በብራይተን ኤንድ ሆቭ አልቢዮን በተከታይ በሊጉ የተሸነፈበት ውጤት ነው የተመዘገበው ለማንቸስተር ዩናይትድ። በሜዳው 2-1 ተሸንፏል። ፓስካል ግሮስ 2 ጎሎችን አስቆጥሯል። በትላንትናው ጨዋታ ላይ የማንቸስተር ዩናይትድ ተጫዋቾች ጎል አላስቆጠሩም 2-1 እንዲጠናቀቅ እንጂ። ጨዋታው ማካሊስተር ነው እንግዲህ ራሱ ላይ ጎል አስቆጥሮ 2-1 ጨዋታው የተጠናቀቀው። በብዙ የተበለጠበት ጨዋታ ነበር። ስለዚህም ጨዋታ የምንላቸው ነገር ይኖራል። ሌስተር ሲቲ እና ብሬንፎርድም ደግሞ ያደረጉት እጅግ በጣም አዝናኝ በድራማ የተሞላ ጨዋታ ነበር። እሱንም ጨዋታ እንመለከታለን። ሌሎችም በሳምንቱ መጨረሻ ቀናት የተደረጉ ጨዋታዎች አሉ። እነሱንም ጥቂት ለማነሳሳት እንሞክራለን። አጫጭር የዝውውር ጉዳዮችም ይኖሩናል። ያው ከሀገር ውስጥም ከባህር ማዶም የምናነሳቸው የዝውውር ጉዳዮች ይኖራሉ። ቲሞ ቨርነር ቼልሲ በቃኝ ብሎ ወደ ቀደመ ክለቡ ወደ አርቢ ላይፕዚግ ለመመለስ ተስማምቶ እንግዲህ ዛሬው ስምምነቱ ይፋ ይደረጋል ተብሎ ነው እየተጠበቀ የሚገኘው እና እሱን ጥቂት እንመለከታለን። ኤዲንሰን ካቫኒም ወደ ቦካ ጁኒየርስ ሊያደርግ የነበረው ዝውውር የተጨናገፈ ነው የሚመስለው። ከዛ ይልቅ ወደ ሌላ ክለብ ሊያመራ እንደሚችል እና ምናልባት ወደ ስፔን ላሊጋ በማምራት ለቪያሪያል ሊፈርም እንደሚችል ነው እየተሰማ የሚገኘው። በዚህ ከሁለት ሺዎቹ በኋላ ከተመለከትናቸው እጅግ በጣም አስደናቂ 9 ቁጥሮች መካከል አንዱ ነው ኤዲንሰን ካቫኒ እና ቪያሪያል ይህንን ተጫዋች የሚያገኝ ከሆነ ከልምዱ ብዙ ሊጠቀምበት የሚችለው ዩራጋይ ነው ብሎ ማንሳት ይቻላል። ሌሎችም ጉዳዮች ይኖሩናል። እኛ ታዲያ እነዚህ መረጃዎች አድማጮቻችን ስናደርስ እነሱ ሀሳብ አስተያየቶችና ጥያቄዎች ካሏቸው እያደረጉት እንዳሉት ሁሉ ቢያደርሱ መልሰን ወደ እነርሱ ነው እያደረሰን የምንገኘው። ይህንንም ደግሞ ስለሚያደርጉ እጅግ በጣም እናመሰግናለን። የተለመደ ተሳትፏቸውንም ደግሞ እንጠብቃለን። ኢትዮጵያ በ19ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ በውድድሩ ታሪክ አስመዝግባ ማታውቀውን ትልቁን ውጤት አስመዝግባለች። እንግዲህ ቅዳሜ ሌሊት ነበር የተጠናቀቀው ይህ ውድድር። በዚህ ውድድር ኢትዮጵያ በአጠቃላይ 6 የወርቅ 5 የብርና 1 የነሐስ ሜዳሊያ አግኝታለች። ከዓለም ደግሞ 3ኛ፣ ከአፍሪካ ደግሞ በቀዳሚነት ነው ያጠናቀቅነውና ትልቅ አቺቭመንት ነበር። እንደውም የመጨረሻ ውድድር የዚህ የ400 የዱለቅ ብብል ውድድር ባይደረግ ኖሮ እና በአሜሪካ በዛ ውድድር ላይ የወርቅ ሜዳሊያ ባታገኝ ኖሮ ኢትዮጵያ 2ኛ ደረጃን ይዛ ከዓለም ልታጠናቀቅ የምትችልበት እድልም ጭምር ነበር። ያ አይደለም የሆነው። ያውም እንደነሱ በሁሉም ርቀቶች በብዙ አይነት የውድድር መስኮች ላይ ሳንሳተፍ በጥቂት የውድድር መስኮች ላይ ተሳትፈን እንደዚህ አይነት ትልቅ ውጤት ማምጣት መቻላችን ወደፊት የያዝናቸው ውድድሮች ላይ ከዛ ባሻገር ደግሞ ሌሎች ውድድሮች ላይ ብናተኩር ከዚህ የተሻለ ውጤት ልናመጣ እንደምንችል፣ ከዓለም ቀዳሚ ልንሆን እንደምንችል ማሳያ ነው። ለማንኛውም በትላንት ከሐምሌ 25 ጀምሮ ሲካሄድ በነበረው ውድድር ላይ ኢትዮጵያ በአጠቃላይ 12 ሜዳሊያዎችን አግኝታለች። በተለይ ደግሞ በመጨረሻው ቀን የተደረገ እንደዚሁ ውድድር በመጨረሻው ቀን ነው አብዛኞቹ ሜዳሊያዎች የመጡት። መዲና ኤልያስ እና መልክናት ሁዶ በ5000 ሜትር የወርቅና የብር ሜዳሊያ አምጥተዋል መጨረሻ ቀን በተደረገ ውድድር። ከዛ ባሻገር በ3000 ሜትር እንደዚሁ ሳሙኤል ዱጉና የወርቅ ሜዳሊያ አምጥተዋል ለኢትዮጵያ። ከዛ ውጭ እንደዚሁም ብርቄ አየሎም በ1500 ሜትር በወርቅ ሜዳሊያ ላይ ኢትዮጵያ አስገኝታለች። ይቺ አትሌት የወርቅ ሜዳሊያ ከማስገኘትም ደግሞ ባሻገር የውድድሩንም ክብረ ወሰንም ጭምር አሻሽላ ነው የዚህ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና የ1500 ሜትር ሴቶች ውድድር ክብረ ወሰንም ጭምር አሻሽላ ነው ያሸነፈችው እና እነዚህ የወርቅ ሜዳሊያዎች በመጨረሻ ቀን ተገኝተው ኢትዮጵያ ስኬታማ የሚባል የአትሌቲክስ ቆይታ ነው እያደረገች የምትገኘው። ከዚህ ቀደም
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር ደራርቱ ቱሉ ከታቢያችን ጋር ቆይታ ነበራት። ከኦሬገኑ የዓለም አትሌቲክስ ሻምፒዮና ድል መልስ በነበረው የአቀባበል ስነ ስርዓት ላይ ቆይታ አድርጋ ነበርና አትሌቲክሱን በነጻነት ከሰጠ ነው አትሌቲክሱን እንደዚህ በራሱ እንዲሰራ ማድረግ ከቻለን እንደዚህ አይነት ውጤት ይመጣል የሚል ነገር ስታነሳ ነበር። ከዛ ባሻገር በቀጣይም ከዚህ የተሻሉ ውጤቶችን ለማምጣት እና ተኪ አትሌቶችንም ደግሞ ለማፍራት ብዙ እንሰራለን የሚል ነገርን ማንስታለች። እና ለማንኛውም የአትሌቲክስ ውጤቱ በበጎ መልኩ ሊነሳ የሚችል እጅግ በጣም ትልቅ ውጤት ነው ብሎ ለማንሳት ነው። የኢትዮጵያ ብሔራዊ ቡድን የወንዶቹ እግር ኳስ ብሔራዊ ቡድን ደግሞ በቻን ውድድር ላይ ለመሳተፍ የመጨረሻ ማጣሪያ ጨዋታውን ከሩዋንዳ ጋር ያደርጋል። ነሐሴ 21 የመጀመሪያውን ጨዋታ ያደርጋል እና ለዚህ ጨዋታ ቅድመ ዝግጅት ሲባል ለተጫዋቾች ጥሪ ተደርጓል እና እነዚህ ተጫዋቾች ነሐሴ 4 ቀን በካዛንቺስ በሚገኝ ጁፒተር ሆቴል በመገኘት ሪፖርት እንዲያደርጉ የኢትዮጵያ እግር ኳስ ፌዴሬሽን እንደዚሁ አሳስበዋል። በግብ ጠባቂነት ፋሲል አብዛኛው ስብስብ ከዚህ ቀደም ከደቡብ ሱዳንን ለመግጠም ከተጠራው ስብስብ ጋር የሚመሳሰል ነው ሙሉ በሙሉ ማለት በሚቻል ሁኔታ። ግን ለማንኛውም በግብ ጠባቂነት ፋሲል ገብረ ሚካኤል ተይዟል። ከዛ ባሻገር በረከት አማራና አላዛር ማርቆስም እንደዚሁ በግብ ጠባቂነት የተያዙ ተጫዋቾች ናቸው። ሱሌይማን አሚድ ከቅዱስ ጊዮርጊስ፣ ሄኖክ አዱኛ ከቅዱስ ጊዮርጊስ እንደዚሁም በምኞት ደበበና ረመዳን ሱፍም በተመሳይ ከሊጉ ሻምፒዮን ቅዱስ ጊዮርጊስ ሲመረጡ፣ ጊት ጋትኩት ከሲዳማ ቡና፣ ያሬድ ባየ ከባህር ዳር ከተማ፣ ሚሊዮን ሰለሞን ከአዳማ ከተማና አስራት ወንጆ ከኢትዮጵያ ቡና ተመርጧል። ከዛ ውጭ አማኔ ሊያንስ ከኢትዮጵያ ቡና፣ ጋቶሽ ፓኑም ከቅዱስ ጊዮርጊስ፣ ከናንማርክና ከመቻል፣ ሱራፊል ዳኛቸው ከፋሲል ከነማ በተመሳይ በዛ በመለየውም ከፋሲል ከነማና መስዑድ መሐመድ የተጠናቀቀ ነው። የውድድር ዘመን በጅማ አባጅፋር ያሳልፍ እንጂ አሁን ላይ ለአዳማ ከተማ የፈረመ ተጫዋች ሆኗል። እነዚህ ተጫዋች ተጠርተዋል። በማጥቃት ስፍራ ላይ ቸርነት ጉግሳ፣ አማኔል ገብረ ሚካኤል ከቅዱስ ጊዮርጊስ ሲመረጡ፣ ደቦቲስ አዳማ ከተማ፣ ብሩክ በየነ ከኢትዮጵያ ቡና፣ በረከት ደስታ ከመቻል ና ይገዙ ቦጋለ ከሲዳማ ቡና ለኢትዮጵያ ብሔራዊ ቡድን የቻን የመጨረሻ የማጣሪያ ጨዋታ ዝግጅት ና በቀጣይም ደግሞ ሩዋንዳን ለመግጠም በሚደረገው ጨዋታ ላይ የመሰለፍ እድል ለማግኘት የተጠሩ ተጫዋቾች ሆነዋል። ከዛ ውጭ ዛሬ ቅዱስ ጊዮርጊስ ከታንዛኒያው ትልቅ ቡድን ሲምባ ጋር የወዳጅነት ጨዋታ ያደርጋል። ይህ ቡድን በታንዛኒያ ቀደምት ከሚባሉ ቡድኖች መካከል አንዱ ነው። ሲምባ ና የተመሰረተበትን 86ኛ ዓመት ሲያከብር ከተለያዩ የአፍሪካ ክለቦች ጋር የአቋም መፍተሻ ጨዋታ ለማድረግም ና ያለውንም ደግሞ ወዳጅነት ያለውንም ወንድማማችነት ስሜት ለማጠናከር ታስቦ የተደረገ ነው ና በዚህም ለቅዱስ ጊዮርጊስ ግብዣ ቀርቦለት ቅዱስ ጊዮርጊስም ደግሞ በቀረበለት ግብዣ መሰረት ወደ ስፍራው ተጉዞ ነው ጨዋታውን የሚያደርገው። ዛሬ 12 ሰዓት ላይ ነው ይህ ጨዋታ የሚደረገው። ምናልባት ይህ ጨዋታ ከወዳጅነትም ባለፈ ጥሩ ያቆም መፍተሻ ጨዋታ ይሆናል ብሎ ማንሳትም ይቻላል። ምክንያቱም የካፍ ቻምፒየንስ ሊግ የጥሎ ማለፍ ዙር ድልድል ወይም ደግሞ ተጋጣሚዎች ነገ ነው የሚታወቁት ና ቅዱስ ጊዮርጊስ እነዚህ ተጋጣሚዎች ወይም ደግሞ ማን ነው ተጋጣሚ የሚለው ነገር ነገ እስኪለይ ድረስ ዝግጅት ላይ ነው የሚገኘው። ከሚዘጋጅበትም መጠን ባሻገር እንደዚሁ አሁን ላይ አጠቃላይ ያለው ዝግጅቱ በምን አይነት መልኩ ነው እየሄደ የሚገኘው የሚለውንም ነገር በጨዋታ መፈተሽ መልካም ነው እና ዛሬ ከሲምባ ጋር የሚያደርገው ጨዋታ በዚህ በኩል ሊያግዘው ይችላል። ምናልባት ይህንን ጨዋታ በምን መመልከት እንችላለን የሚል ጥያቄ ላላቸው አድማጮቻችን ይህ ጨዋታ በሲምባ የዩቲዩብ ቻናል ላይ በታንዛኒያ ክለብ የዩቲዩብ ቻናል ላይ ሊተላለፍ የሚችልበት እድል እንዳለ ነው እየተነገረ የሚገኘው እና በዛ የመመልከታም እንደ አማራጭ ይኖራል። ከዛ ውጭ ምናልባት እንደዚህ አይነት ጨዋታዎች ብዙ ጊዜ አልተለመዱም አይደል? የእኛ ክለቦች ከሌሎች ሀገራት ክለቦች ጋር እንደዚህ እንኳን ያቆም መፍተሻ ጨዋታዎች ቀርቶ በክለብ ውድድሮች ላይ እንኳን ሲሳተፉ እነዚያን ቡድኖች በደንብ ያለማወቅም ደግሞ ችግሮች ይስተዋላሉና ምናልባት ቅዱስ ጊዮርጊስ እንደ ሲምባ ካለ በካፍ ውድድሮች ላይ በቂና ረጅም ልምድ ካለው ከዛ ባሻገር በእድሜም ደግሞ ከቅዱስ ጊዮርጊስ ጋር ሊስተካከል ከሚችል ቡድን ጋር መጫወቱ ለሌሎችም ክለቦች በር ከፋች፣ ለሌሎችም ደግሞ ለራሱ ለቅዱስ ጊዮርጊስም ደግሞ ሌሎች አማራጮችን መመልከቻ ያደርገዋል። ከዛ ባሻገር በአፍሪካ ላይም ደግሞ ያለውን ተሰሚነት የኢትዮጵያ ክለቦች ያላቸውን ተሰሚነት ከተሰሚነትም ደግሞ ባሻገር አፍሪካ ላይ የኢትዮጵያ እግር ኳስ የሚኖረው ደግሞ ተጽዕኖ በማጉላት በኩል እንደዚህ አይነት አማራጮችና አጋጣሚዎች ይኖራሉ። ከዛ ውጭ ሲምባ ይህንን ጨዋታ በዩቲዩብ ቻናሉ ነው የሚያስተላልፉ እና በዚህ የዩቲዩብ ቻናሉ ላይ ይህንን ጨዋታ ሲያስተላልፍ እንግዲህ በርካቶቻችን ጨዋታው ለመመልከት መታደማችን አይቀርም እና የሚያገኙም ገንዘብ ይኖራል። ክለቦቻችን የአመት በጀታቸውን ለመሙላት የአመት በጀታቸውን ለመሸፈን
በብዙ እንደሚቸግሩና በዚህ ምክንያት ከተጫዋቾቻቸው ጋር በተደጋጋሚ ሰጣገባ ውስጥ ሲገቡ እናስተውላለን። ይህንን ለማስቀረት የተለያዩ የገበያ አማራጮችን መፈተሽ ይኖርባቸዋል። ምናልባት አንደኛው አሁን የዚህ የድረገጽ ሚዲያው ወይም የድረገጽ አማራጮችም እንደዚሁ ገቢ ማስገኛ የሆኑ ነው የሚገኙት። ከነዚህ መካከል አንዱ ዛሪሲን በሚጠቀምበት አይነት ሊሆን ይችላል። ስለዚህ ይህንንም ነገር ልምድ ቀስመው የቅዱስ ጊዮርጊስ አመራሮች እንደሚመጡ ተስፋ እናደርጋለን። ሌሎችም ክለቦች እንግዲህ ከዚህ ተመልክተው አንደኛ ባላቸውም ደግሞ ከሌሎች አፍሪካ ሀገራት ክለቦች አንጻር እኛ የቱ ጋር ነው የሚለውን ነገር በደንብ እንዲገመግሙበት፣ ከዛ ውጭም ደግሞ የወዳጅነትንም ጭምር እግር ኳስ የሰላም ስፖርት፣ እግር ኳስ የመዋደድ የፍቅር ስፖርት ነው እና በዚህም በኩል ራሳቸውን ይበልጥ አጎልብተው እንደሚመጡበት ተስፋ እናደርጋለን። በምስራቅና መካከለኛው የአፍሪካ ክለቦች ሻምፒዮና ላይ የሚካፈለው የኢትዮጵያ ንግድ ባንክ የሴቶች ቡድን ሽኝት ተደርጎለታል። የኢትዮጵያ ንግድ ባንክ እግር ኳስ ቡድን የመጀመሪያ ጨዋታውን ከዛንዚባሩ ክለብ ዋሪየርስ ጋር ያደርጋል። ሰኔ 9 የሚያደርገው ጨዋታ ነው ይህ ጨዋታ እና በዚህ በሴካፋ የሴቶች ቻምፒዮና ላይ አሸናፊ የሚሆነ የኢትዮጵያ ንግድ ባንክ በካፍ ቻምፒዮንስ ሊግ የካፍ ዞንን የዚህ የሴካፋ ዞንን ወክሎ የሚሳተፈው ቡድን እንደሚሆን ነው የሚታወቀው። ለዚህም ደግሞ ሲባል አሰልጣኝ ብርሃኑ ግዛው ከአለፈው ውድድር ስታቸው ተምሮ የተሻለ የኢትዮጵያ ንግድ ባንክን ያሳዩናል ብለን ነው እንደዚሁ ተስፋ የምናደርገው። ወደ ባርማዶ ጉዳዮች ስንልፍ በእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት የመክፈቻ ጨዋታ ትላንትና እንደዚሁ 3 ጨዋታዎች ተደርገው ነበር። በተደረጉ 3 ጨዋታዎች የሊጉ ሻምፒዮን ማንቸስተር ሲቲ ከሜዳው ውጭ ዌስትሃምን ገጥሞ ነበር። ይህን ጨዋታ 2-0 አሸንፏል። አርሊንግ ብራውት ሆላንድ 36ኛውና 65ኛው ደቂቃ ላይ ነው ጎሎችን ያስቆጠረው። ሌስተር ሲቲ ደግሞ ከብሬንፎርድ ጋር ያደረገው ጨዋታ ነበር። ይህ ጨዋታ 3-3 ነበር የተጠናቀቀው፣ 2-2 ነው የተጠናቀቀው። ቲሞቲ ካስታኝና ኬራን ዲዮስበሪ ሃል ለሌስተር ሲቲ፣ እንደዚህ ደግሞ ኢቫን ቶኒና ፔሌንዳ ጆሹዋ ዳ ሲልቫ ለብሬንፎርድ ጎሎችን አስቆጥረዋል። ማንቸስተር ዩናይትድ በሜዳው ብራይተን ኤንድ ሆቭ አልቢዮን አስተናግዶ ፓስካል ግሮስ ባስቆጠረበት ጎል 30ና 39ኛው ደቂቃ ላይ ፓስካል ግሮስ ባስቆጠረበት ጎል ጨዋታውን 2-1 አሸንፏል። አሌክስ ማካሊስተር ነው ደግሞ እንደዚሁ 68ኛው ደቂቃ ላይ ራሱ ላይ እንግዲህ ጎል አስቆጥሮ ማንቸስተር ዩናይትድ በዜሮ እንዳይሸንፍ የታደገው። ያለፈውን ጨዋታ ስትመለከት ከዚህኛው ጨዋታ በፊት እነዚህ ሁለት ቡድኖች ሲገናኙ ለማንቸስተር ዩናይትድ በጣም አስቀያሚ የሚባል ውጤት ነበር የተመዘገበው። 4-0 የተሸነፈበት ጨዋታ ነበር በአሰልጣኝ ራልፍ ራኒክ የመጨረሻ አሰልጣኝነት ጊዜ የተመዘገበ ውጤት እንደሆነ እናውቃለን። እንደዚሁ ቅዳሜ ጨዋታዎቹ እንደዚሁ ቀጥለው ተደረገው ነበር። በእንግሊዝ ፕሪሚየር ሊግ ፉልሃምና ሊቨርፑል ያደረጉት ጨዋታ ነበር። ይህ ጨዋታ በ2-2 ውጤት ነበር የተጠናቀቀው። አሌክሳንደር ሚትሮቪች በሁለቱም ጎሎች ለፉልሃም ሲያስቆጥር፣ ዳርዊን ኑኔዝ በእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታው ጎል አስቆጥሯል። ቆንጆ የፍሊክ ጎል ነው ያስቆጥረው ተጫዋች። ከዛ ባሻገር መሐመድ ሳላህም እንደዚሁ ጎል አስቆጥሯል። ለዚህ ጎል መቆጠር የዳርዊን ኑኔዝ ጣጣውን ጨርሶ የሰጠው ኳስ እጅግ በጣም አስገራሚ ነበር። ከዛ ባሻገር ራሱን ማስቆጠር የሚችለውን ኳስ ነው እንግዲህ መሐመድ ሳላህ ጎል ያደረገው። ቶተንሃም ሆትስፐር በአሰልጣኝ አንቶኒዮ ኮንቴ ስር ምን አይነት ቡድን ሊመስል ይችላል በሚል ብዙዎች የጓጉለት ቡድን ስኬታማ እየሆነ ነው የሚገኘው። ገና ከጀምሩ ሳውዝሃምፕተንን እንደዚሁ 4-1 አሸንፏል። በዚህ ጨዋታ ላይ ሪያን ሴሰኞን፣ ኤሪክ ዳየር፣ ማህመድ ሳሊሱ፣ ዲያን ኩሉሴቭስኪ ጎሎችን አስቆጥሯል። ጀምስ ዋርድ ፕራውስ ደግሞ የሳውዝሃምፕተንን ብቸኛ ጎል አስቆጥሮ ሳውዝሃምፕተን ይህን ጨዋታ ይመራ ነበር፣ ቀዳሚ ሆኖ ይመራ ነበር። ግን አጠቃላይ የአሰልጣኝ አንቶኒዮ ኮንቴ ቡድን ቶተንሃም ሆትስፐር 4-1 አሸንፎ አሁንም የሊጉ ጠንካራ ተፎካካሪ የመሆን እድል አለን በሚል ራሱን እንደዚሁ እያሳየ እያስመሰከረ ነው የሚገኝ። ኒውካስል ዩናይትድ አዲስ አዳጊ ኖቲንጋም ፎረስት ነው 2-0 ሲያሸንፍ፣ ሊድስ እና ወልቭስ ያደረጉት ጨዋታ ነበር። በሊድስ 2-1 አሸናፊነት ተጠናቋል። ቦርንመዝ ከአስቶን ቪላ በቦርንመዝ 2-0 አሸንፎ ጀምሯል። ኤቨርተንና ቼልሲ ደግሞ ያደረጉት ጨዋታ ጆርጊኖ ባስቆጠራት ብቸኛ ጎል ቼልሲ እንደዚሁ 1-0 ያሸነፈበት ጨዋታ ነው የተመዘገበው። ምናልባት ከዚህ ከእነዚህ ጨዋታዎች ጋር በተያያዘ ጥቂት ዝርዝር ነጥቦች ለማንሳት ያክል በሻምፒዮኑ ቡድን ማንቸስተር ሲቲ እናስቀድምና ከዌስትሃም ጋር ባደረገው ጨዋታ ላይ ፍጹም ብልጫ፣ ፍጹም የበላይነት ነበረው ብሎ ማንሳት ይቻላል። ይህ ጨዋታ ሁለቱም ቡድኖች ከወገቡ በላይ ሆኖ ለሚገኝ አላማ ነው እንግዲህ የውድድር ዘመኑ የሚፈልጉት ወይም ደግሞ በውድድር ዘመኑ ማሳካት የሚፈልጉት ነገር ያንን ነው። ግን
በትላንትና ምሽቱ ጨዋታ ላይ ማንቸስተር ሲቲ የተሻለ ቡድን ሆኖ ተመልክተናል። ሲቲ በጨዋታው ፍጹም በላይነት ነበረው። ለምሳሌ የኳሱን 3/4 ተቆጣጥሮ አንዶም ከዛ በላይ ነበር የተቆጣጠረው ማንቸስተር ሲቲ። ከዛ ባሻገር ከሙከራዎች 2/3 ያክሉን ሙሉ ለሙሉ የማንቸስተር ሲቲ ተጫዋቾች ናቸው ሲሙክሩት የነበረው። ምንም እንኳን የዌስትሃም መከላከል አደረጃጀት እና ይሄ ወደ ራሳቸው ጎል ክልል ተጠግቶ እንደዚሁ ጨዋታዎችን ለማድረግ ያው ወደ ተጋጣሚ ጎል ክልል በመሄድ ለማንቸስተር ሲቲ በቂ ስፔሶችን ላለመተው ያደረጉት ጥረት ቢኖርም በዚህ ረገድ በሁለቱ ረገድ ማለትም በኳስ ቁጥጥር ሆነ በሙከራ ረገድ የተሻለ የሚባል ቁጥር የነበረው ወይም ደግሞ የተሻለ የሚባል ስኬት የነበረው ማንቸስተር ሲቲ ነበር ብሎ ማንሳት ይቻላል። በዚህ ጨዋታ ላይ ቀደም ስናነሳ እንደነበረው ኤርሊንግ ብራውት ሃላንድ ተሰልፎ ነበር እና ጎልም እንደዚሁ አስቆጥሯል፣ 2 ጎሎችን አስቆጥሯል። ገና ከወዲሁ ከእንግሊዝ ፕሪሚየር ሊግ ጋር መላመድ እንደሚችል ያሳየ ተጫዋች ሆኗል። በኮሚኒቲ ሺልድ ጨዋታ ላይ በብዙዎች ዘንድ ሲታች ነበር ይህ ተጫዋች ከማንቸስተር ሲቲ አጨዋወት ጋር ይሆናሉ ወይ፣ በትክክልስ ለማንቸስተር ሲቲ የሚፈልገውን ያክል አገልግሎት ይሰጣሉ የሚል ጥያቄ ነበር ሲነሳበት የነበረው። እሱ ግን ትናንትና 2 ጎሎችን አስቆጥሮ ተጠራጣሪዎቹን ዝም አሰኝቷል። በተለይ በትናንትናው ጨዋታ ላይ ኤርሊንግ ብራውት ሃላንድ ደምቆ ነበር የዋለው ብሎ ማንሳት ይቻላል። ማንቸስተር ዩናይትድ ያደረገውን ደግሞ ጨዋታ ስንመለከት ይህ ጨዋታ በኦልትራፎርድ ላይ ብራይተን ኤንድ ሆቭ አልቢዮን ያስተናገደበት ጨዋታ ነው። በዚህ ጨዋታ እንግዲህ ቅድም ስናነሳ እንደነበረው ፓስካል ግሮስ 30ና 39ኛው ደቂቃ ላይ ባስቆጠራቸው ጎሎች 2-0 ይመራ ነበር ቡድኑ። 68ኛ ደቂቃ ላይ አሌክሲስ ማካሊስተር እንግዲህ ራሱ ላይ ገብቶ ዩናይትድ በዚህ ጨዋታ ላይ ከሽንፈት ባይድንም ቢያንስ ያለው ልዩነት ያጠበበበት ሆኗል እና እጅግ በጣም ከባድ ነበር ይህ ጨዋታ ለአሰልጣኝ ኤሪክ ቴን ሃግ። ምክንያቱም የመጀመሪያ የፉክክር ጨዋታቸው ነው በማንቸስተር ዩናይትድ አሰልጣኝነታቸው። በተለይ በቀድሞ ውድድር ዘመን ዝግጅት ቡድኑ ከነበረው አቋም አንጻር ብዙዎች አንዳች ነገር ሲጠብቁ ነበር ከዚህ ቡድን። በድጋፊዎቹም ዘንድ የተለየ የሚባል ኤክሳይትመንት ነበረ ብሎ ማንሳት ይቻላል እና ምናልባት በትላንትናው ጨዋታ ላይ በመጀመሪያዎቹ 10 ደቂቃዎች ምናምን ማንቸስተር ዩናይትድ ጥሩ ነበር፣ ግን ከዛ በኋላ በብራይተን ኤንድ ሆቭ አልቢዮን ፍጹም ብልጫ ተወስዶበታል። የኳሱን አብዛኛውን ድርሻ የወሰደው ብራይተን ነው። እንደዚህ ደግሞ ሌሎችን ደግሞ ተጫዋቾች በብራይተን በኩል ምንም እንኳን ቢኖሩም የቡድኑ ወሳኝ የሚባሉ ተጫዋቾች ግን አልነበሩም። ለምሳሌ እንደዚሁ ማርክ ኩኩሬያ ከክለቡ የለቀቀ ነው። በዩቬስ ቢሱሙም ወደ ቶተናም ያመራ ተጫዋች እንደሆነ እናውቃለን እና ያው እነዚህን ሁሉ አቶ ግን ቡድኑ አሁንም ጀብደኛ የሆነ ጨዋታ ክለም ለመጫወት እንደ ማንቸስተር ዩናይትድ ያለ ቡድንን ለማስቸገር የሚቸገር አይመስልም ነበር። በትላንትናው ጨዋታ ላይ ፍጹም ብልጫ ነበር በኳስ ቁጥጥሩም፣ ከጨዋታው የሚፈልገውን ነገር ይዞ ለመውጣትም በሚያደርገው ጥረት ውስጥ የተሻለ የሚባል ብልጫ የነበረው የተሻለ የሚባል ቁጥጥር የነበረው እንግዲህ ማንቸስተር ዩናይትድ ሳይሆን ብራይተን ኤንድ ሆቭ አልቢዮን ነበር ትልቁ ቡድን ይመስል የነበረው በትላንትናው ጨዋታ ላይ ባለዳ ይመስል የነበረው ይህ ቡድን ነው። አሰልጣኝ ግራሃም ፖተር ናቸው ይህንን ቡድን የሚያሰለጥኑትና እኚህ ወጣት እንግሊዛዊ አሰልጣኝ ምናልባት አሁን ላይ ከሚገኙ እንግሊዛውያን አሰልጣኞች ሁሉ ምርጡ አሰልጣኝ ናቸው ለእኔ። ይህን ብዙዎችን የሚያስማማ ይመስለኛል። ከሚጫወቱት እግር ኳስ ብቻ ሳይሆን ከሚያስመዘገቡትም ውጤት አንጻርና ምናልባት እንግዲህ ከዚህ የተሻለ ክለብ ወይም ደግሞ ከዚህ የተሻለ ስራ እስካላገኙ ድረስ ብራይተን ኤንድ ሆቭ አልቢዮን በሳቸው መጠቀሙን ከሳቸው የተሻለ የሚባል ውጤትን ይዞ መውጣቱን አሁንም የሚቀጥል አይደል የሚያቋርጥ አይደለም የሚመስለው። በእርግጥ የዚህ የአፍሪካ ህብረት ስብሰባ ሲኖር እጅግ በጣም ከባድ ነው የሚሆነው እና ብዙዎች ዘንድም እንደዚሁ የሚነሳ ነገር አለ። በተለይ ከዚህ ከማንቸስተር ዩናይትድ ጋር በተያያዘ እዚህም አፍሪካ ውስጥ ብዙ ደጋፊዎች ያሉት ክለብ እንደሆነ ይታወቃል እና ከትላንትናው ሽንፈት በኋላም ብዙዎች ሲያነሱት የነበረው ጉዳይ አሁንም ተመሳሳይ ነገር ነው ወይ ማንቸስተር ዩናይትድ ቤት የምንመለከተው፣ አሁንም አሰልጣኝም ተቀይሮ ተመሳሳይ ነገሮች ናቸው ወይ የሚከሰቱት፣ ምንም የውጤት ለውጥ ላንመለከትበትም ወይ የሚል ነገርን ያነሱበት ነበረ። ግን ቢያንስ የትላንትናው ጨዋታ በበጎ መልኩ የምንመለከተው ከሆነ ማንቸስተር ዩናይትድ ችግሮቹን ለመቅረፍ ወይም ደግሞ ክፍተቶቹን ለመድፈን ሊያነቃው የሚችለው አይነት ጨዋታ ሊሆን ይችላል ይሄኛው ጨዋታ። አሁንም የዝውውር መስኮቱ አልተዘጋም እና አሁንም ከማንቸስተር ዩናይትድ የሚፈልጋቸው ተጫዋቾች እንዳሉ ማንሳት ትችላለህ። ለምሳሌ በትላንትናው ጨዋታ ላይ በቡድኑ ዘንድ የነበረ ትልቁ ችግር እንደ ቡድን
ክለቡ እንደ ቡድን በተለይ እዚህ በመከላከል ሆነ በማጥቃቱ በኩል ሽግግሮችን ለማቆም ይቸገር ነበር። በተለይ ደግሞ የብራይተን ኤንድ ሆቭ አልቢዮን ተጫዋቾች ኳስ ይዘው ወደ ማንቸስተር ዩናይትድ የግብ ክልል ሲደርሱ በቀላሉ ነበር ይደርሱ የነበረው፣ በቀላሉ ነበር ሳጥን ውስጥ ይገቡ የነበረው። ከዛ ባሻገር በዚህ በሃሪ ማጓየርና በዲየጎ ዳሎ መካከል ያለውን ክፍተት ወይም ደግሞ ሃፍ ስፔስ በሚገባ ነበር ይጠቀምበት የነበረውና ዩናይትድ አሁንም በየቀይ መስመር ተመላላሽ ይፈልጋል። ከዛ ባሻገር የተከላካይ አማካኝ ይፈልጋል፣ በየቀይ መስመር አጥቂም እንደዚሁ ይፈልጋል በሚል ነው እየተነሳ የሚገኘው። ስሙ ከተለያዩ ተጫዋቾች ጋር ነው እየተነሳ የሚገኘውና ግሌዘሮች ወይም ደግሞ የክለቡ ባለቤቶች ምናልባት በቀሪ ቀናት ለአሰልጣኝ ኤሪክ ቴን ሃግ የሚፈልጓቸውን ተጫዋቾች እንዲያመጡላቸው የማንቂያ ደውል ሊሆን የሚችል አይነት ሽንፈት ነው። ግን ከጨዋታ መጠናቀቅ በኋላ እንደዚሁ ኤሪክ ቴን ሃግ አስተያየታቸውን ሰጥተዋል። በምንፈልገው መልኩ አልተጫወትንም፣ የምንፈልገውን ያክል ውጤት አይደለም ያስመዘገብ ነው፣ ግን ያው ለመሻሻል በአሁኑም በሩ ክፍትን የሚል ነገር አንስተዋል። እንግዲህ ደጋፊዎችም በተወሰነ መልኩ ያንን ነገር ነበር ሲያነሱ የነበሩ። ከንዴትና ከተቃውሟቸው ባሻገር ምናልባት ቡድኑ የሚነቃ ከሆነ ይሄ ትክክለኛ የመንቂያ ጊዜው ነው የሚል ነገር እያነሱ ነው የሚገኙት። ስለ አርሰናልና ስለ ዩሪ ቴሌሞንት ዝውውር ጉዳይ ምን አዲስ ነገር አለ የሚል ጥያቄ ናዳሙ ከሐዋሳ ድርሶን። እስካሁን ድረስ የሁለቱ አካላት ዝውውር ወይም የሁለቱ አካላት መገናኘት እርግጥ አልሆነም። ግን ትላንትና ሌስተር ሲቲ እንግዲህ ከብሬንፎርድ ጋር ባደረገው ጨዋታ ላይ ዩሪ ቴሌሞን የመጨረሻውን ጨዋታ ነው ያደረገው የሚሉ ሪፖርቶች ከእንግሊዝ እየወጡ ነበር ይገኙ የነበረው። ምናልባት በዚህ ከዚህ ከዝውውር ጋር በተያያዘ በርከት ያሉ ጉዳዮች ናቸው እየተነሱ የሚገኙት። የቀድሞ የአርሰናልና የማንቸስተር ዩናይትድ እንደዚሁም ደግሞ የባርሴሎና ተጫዋች የሆነው አሌክሲስ ሳንቼዝ ከኢንተር ሚላን ጋር ያለውን ውል እንግዲህ ቀዶ ወደ ማርሴይ ለማምራት ከስምምነት ላይ መድረሱ ተነግሯል። ዛሬ የዝውውሩ ጉዳይ እውን ይሆናል ተብሎ ነው የሚጠበቀው። ቲሞ ቨርነር ከቼልሲ ጋር ያለው ጊዜ ያበቃና ወደ ቀድሞ ክለቡ ወደ አርቢ ላይፕዚግ ለመመለስ የተስማማ ነው የሚመስለው። ይህ ዝውውርም ዛሬ ይፋ ይደረጋል ተብሎ ነው የሚጠበቀው። ምናልባት ቲሞ ቨርነር ወደ ቼልሲ ሲመጣ አሰልጣኝ ቶማስ ቱኸል ሲያመጡት በብዙ ተስፋ ተጥሎበት ነበር። እንደውም በዚያ የውድድር ዘመን ያውም የኮቪድ አቋርጦት በነበረውና መልሶ በተጀመረው ውድድር ዘመን ላይ 28 ጎሎችን አስቆጥሮ ነበር በአንድ አመት እና በጣም አስደናቂ የሚባል ይሄ ሰከንድ ስትራይከር የሚሉት ደግሞ እንደ ሁለተኛ አጥቂ ሆኖ አጠገቡ አንድ ግዙፍ አጥቂ ኖሮ ሲጫወት ምቾት የሚሰማው እጅግ በጣም ፈጣን ጎልፊትም ምህረት የለሽ የሆነ አጥቂ እንደነበር በአረቢ ላይብዚግ ቆይተው እናውቅ ነበር። ግን ወደ ቼልሲ ከመጣ በኋላ ያ ተቹ ጠፍቶበታል፣ ወይም ደግሞ ያ ኳሊቲው ጠፍቶበት ቲሞ ቨርነር እንደውም የመሳት ምሳሌ ሁሉ ተደርጎ ሲቆጠር የነበረ ተጫዋች እንደነበር እናስታውሳለን። እና የዚህ በራስ መተማመኑም ወርዶበት ነበርና ይህንን ለማሻሻል ነበር በአሰልጣኞች ሲጥሩ የነበረው። በእርግጥ ፍራንክ ላምፓርድም እንደዚሁ ሲጥር ነበረ። በመጀመሪያ ያመጣው አሰልጣኝ እሱ ነበር፣ ቶማስ ቱኸል ሳይሆኑ እሱ ነበር ያመጣው። ግን ቶማስ ቱኸልም ከመጡ በኋላ ይህ ተጫዋች በሚገባው ደረጃ የቀደመ ኮንፊደንሱ ማግኘት አልቻለም። እንደውም ተጠባባቂ ወንበር ላይ ነበር የወረደው። በእሱ ተስፋ የቆረጡት ቼልሲዎች ሮሚሉ ሉካኩን በመግዛት ሌላ የዝውውር ስህተት ፈጽመዋል እና አሁን ላይ ከዚህ የዝውውር ስህተታቸው እንግዲህ ለመማር እና ያላቸውንም ደግሞ የተጫዋች ሽግሽግ ለማቃለል ይህንን ተጫዋች እንግዲህ ወደ ቀድሞ ክለቡ ለመሸጡ ተስማምቷል። ዛሬ ዝውውሩ ይፋ ይደረጋል ተብሏል። እና በአርቢ ላይፕዚግ ሳለ 106 ጨዋታዎችን አድርጎ 90 ጎሎችን ሲያስቆጥር 40 ጎል የሆኑ ኳሶችን አመሻሽቶ አቀብሎ ነበር። ግን በቼልሲ ቤት እንደዚህ 89 ጨዋታዎችን አድርጎ 23 ጎሎችን ብቻ ነው ያስቆጠረው። እና ምን ያክል የዚህ የጎል አስቆጣሪነት ሂደቱ ወይም ደግሞ የጎል አስቆጣሪነት ሪትሙ እንደጠፋበት የሚያሳይ ቁጥር ነው ይሄ ራሱ። ለማንኛውም ጀርመናዊ አጥቂ ወደ እንግዲህ ወደ ቀድሞ ክለቡ ወደ አርቢ ላይፕዚግ ሊመለስ የሚችልበት እድል አለ። የማርኮ አርናቶቪች ወንድም የሆነው ዳንኤል አርናቶቪች ማንቸስተር ዩናይትድ ወንድሙን እና የቦሎኛውን አጥቂ ማርኮ አርናቶቪችን ለማስፈረም ጥያቄ ስለማቅረቡ ማረጋገጫ ሰጥቷል። ይሄ ትንሽ ወጣ ያለ ዜና ይመስላል። ምክንያቱም እንደ እርግጥ ነው ማርኮ አርናቶቪች በተለይ በዘመኑ በዌስትሃም ሳለ እጅግ በጣም ድንቅ አጥቂ ነበር። ከዛ ባሻገር በተጫወተባቸውን ክለቦች ጥሩ የሚባል እንቅስቃሴን ሲያደርግ የነበረ አጥቂ ነው። ግን ከእድሜው መግፋት ጋር በተያያዘ ማንቸስተር ዩናይትድ ይሄ ለአጭር ጊዜ መፍትሄ ካልሆነ በስተቀር ይህንን ተጫዋች በምን መስፈርት ሊፈልገው ቻለ የሚል ጥያቄን ብዙዎች እያነሱ ነው የሚገኙት። ግን ከክለቡ ጋር ድርድር ጀምሯል ማንቸስተር ዩናይትድ። ማርኮ አርናቶቪችንም መውሰድ ይፈልጋል እና በቅርብ ቀናት ውስጥ ዝውውሩ እውን ሊሆን የሚችልበት እድል አለ የሚል ነገርን አንስቷል። ከዛ ውጭ ሌስተር ሲቲ እና ሳውዝሃምፕተን የቼልሲው የመስመር ተጫዋች ካለመድሰን ኦዶይን
ከቼልሲ እንዲለቅ መጠየቁን ተከትሎ እሱን ለመውሰድ ጥያቄ ስለማቅረባቸው ወይም ደግሞ እሱን ለመውሰድ ፍላጎት ስለማሳየታቸው ተሰምቷል። የተጫዋች በቂ መሰለፍ እድል የማይሰጠኝ ከሆነ በቢያንስ በውሰት ከክለቡ ልልቀቅና ሌላ ሊያጫውተኝ ወደሚችል ክለብ ላምራ የሚል ጥያቄ እንደዚሁ አንስቷል። ከእነሱ በተጨማሪ ቦሩሲያ ዶርትመንድም የካላመርሰን ዶይ ፈላጊ ሆኖ የቀረበ ክለብ ሆኗል። ምናልባት የተጫዋች ወደ ከሶስት ወደ አንዱ ክለብ በተለይ ደግሞ ወደ ሳውዝሃምተን አለም ደግሞ ወደ ቦሩሲያ ዶርትመንድ የሚያመራ ከሆነ ለዚህ ለእግር ኳሳዊ እድገቱ ትልቅ ግብአት ይሆኑለታል ወይም ደግሞ በትልቁ ያግዙታል ተብለው ሊጠቀሱ የሚችሉ አይነት ክለቦች ናቸው። ከዛ ውጭ ቪያሪያል ጆቫኒ ሎ ቼልሶን ከቶተናም በቋሚነት ለማስፈረም ከክለቡ ጋር ንግግር ጀምሯል። ይህ ተጫዋች በዚህ በቴክኒኩ ረገድ እጅግ በጣም ላቅ ያሉ ከሚባሉ ተጫዋች መካከል አንዱ ነው እና ይህንን ተጫዋች ለመውሰድ ቪያሪያሎች ከክለቡ ጋር ድርድር ጀምረዋል። በውሰት አይደለም እንዲወስዱት የሚፈልገው ቶተናም ይህንን ተጫዋች መሸጥ ነው የሚፈልገው። ግን ደግሞ ቪያሪያል ካለው የገንዘብ እጥረት አንጻር ምናልባት ይህንን ተጫዋች ባነሰ ዋጋ አሊያም ደግሞ በውሰት በመውሰድ ከዛ በኋላ የውድድር ዘመኑ መጨረሻ ላይ በቋሚነት የማስፈረም አማራጭም እንደዚሁ እንዲካተትለት ጠይቀዋል። ከዛ ባሻገር አጥቂ እየፈለገ የሚገኘው ማንቸስተር ዩናይትድ ከማርኮ አርናቶቪች ባሻገር ቤንጃሚን ሼሽኮን ከአርቢ ሳልዝበርግ ለማስፈረም አሁንም የሚያደርገው ጥረት እንደቀጠለ እንደሆነ እየተመለከተን ነው የምንገኘው። የተጫዋች እንግዲህ ከማንቸስተር ዩናይትድ ባሻገር በሌሎችም ክለቦች እየተፈለገ ነው የሚገኘው። ሊቨርፑልም የዚህ ተጫዋች ፈላጊ ስለመሆኑ ነው እየተነሳ የሚገኘው። በጣም ፈጣን በየትኛውም የማጥቃት አማራጭ ስፍራ ላይ ማለትም በግራም በቀኝ በመሀል አጥቂነት መጫወት የሚችል ከዛ ባሻገር በግሉም ሆነ እንደዚህ እንደ ቡድን በሚደረጉ የጨዋታ እንቅስቃሴዎች ላይ ጥሩ የሆነ ተስፋ ያለው ተጫዋች ነውና ለአሰልጣኝ ኤሪክ ቴን ሃግ የጨዋታ አስተሳሰብ ይሆናል ተብሎ የሚታሰብ ፕሬስ ለማድረግ የማይደክም አይነት ተጫዋች መሆኑን ተከትሎ ይህንን ተጫዋች በእንግዲህ ማንቸስተር ዩናይትድ ለማስፈረም ብዙ ዋጋ ይከፍልበታል ተብሎ ነው የሚጠበቀው። ግን አርቢ ሳልዝበርግ ተጫዋቹን የመሸጥ ፍላጎት የለውም። ግን ተጫዋቹ መልቀቅ ልቀቁኝ የሚል ጥያቄ የሚያቀርብ ከሆነ ክለቡ በመንገዱ ላይ እንደማይቆም ነው እየተነገረ የሚገኘው እና በቀጣይ የተጫዋቹና የወኪሎቹ ውሳኔ እንደሚጠበቅ ነው ከኦስትሪያም አካባቢ እየወጡ ያሉ መረጃዎች የሚያሳዩት። ምናልባት ይህንን ተጫዋች የርገን ክሎፕ እጅግ በጣም ያደንቁታል እና ልክ እንደ ታኩሚ ሚናሚኖ ሁሉ ይህንን ተጫዋች ከዛ ለመውሰድ የከዚህ ቀደም ግንኙነቶቻቸውን እንደ አንድ ጥሩ አማራጭ ሊጠቀሙባቸው እንደሚችሉ ነው እየተሰማው እና ሊቨርፑል አሊያም ደግሞ ማንቸስተር ዩናይትድ የዚህ ተጫዋች ቀጣይ ማረፊያዎች ይሆናሉ ተብሎ ነው የሚጠበቀው። ከዛ ውጭ ወልቭስ ቶቲ ጎሜዝን ከአንድ ኢጣሊያን ክለብ በውሰት ስጡን ጥያቄ ቀርቦለት ነበር። ግን ይህንን ጥያቄ ውድቅ ስለማድረጋቸው ተሰምቷል። ምናልባት ይሄ የጣሊያን ክለብ ሞንዛ ስለመሆኑም ጭምር ነው እየተነገረ የሚገኘው። ከዛ ባሻገር ወልቭስ ጎንካሎ ጉዌዴሽን ከቫሌንሲያ ለማስፈረም ከተጫዋች መሆኑ ከክለቡ ጋር ከስምምነት ለመድረሳቸው ተነግሯል። 30 ሚሊዮን ዩሮ የውል ማፍረሻውንም እንደዚሁ ወልቭስ ለመክፈል ከስምምነት ላይ ስለመድረሱ ነው የተነገረው እና የማጥቃት መስመራቸው ለማጠናከር ይህንን ፖርቹጋላዊ ተጫዋች ይጠቀሙበታል ተብሏል። ከዛ ውጭ ኮነር ኮዲ የወልቭስ አምበል ወደ ኤቨርተን ሊያመራ ከስምምነት ላይ ስለመድረሱም እንደዚሁ እየተነገረ ነው የሚገኘው እና ምናልባት ቡድን ውስጥ ለረጅም ዓመታት መጫወት የቻለ እና ብዙ ጊዜ የወልቭስ ጀማሪ 11 አሰላለፍ ሲታይ ብቸኛው እንግሊዛዊ ሆኖ የምንመለከተው የመሀል ተከላካይ ዘንድሮ በብዙ እየተቸገረ ወዳለው ወደ ኤቨርተን አምርቶ እንግዲህ በዛ አዲስ ቻሌንጅ ለመመልከት ስለመዘጋጀቱ እንደዚሁ ተሰምቷል። የአርጀንቲና ተከላካይ ማርኮስ ሴንሲ በ12.6 ሚሊዮን ፓውንድ ፌኖርድ ወደ ቦሩሲያ ዶርትመንድ የሚያደርገውን ዝውውር ዛሬ ያጠናቀቃል ተብሎ ነው የሚጠበቀው። ከሪያል ማድሪድ ጋር በተደጋጋሚ የአውሮፓ ቻምፒዮንስ ሊግን ያሸንፈው እና በአሰልጣኝ ዚነዲን ዚዳን ዘመን የአውሮፓ ቻምፒዮንስ ሊግ ጨዋታዎች ላይ ብቻ ሳይሆን በላሊጋ ጨዋታዎችም ጭምር ሪያል ማድሪድ ስኬታማ ሲሆን እንደ ድብቅ መሳሪያ ሆኖ ሲያገለግል የነበረው ኢስኮ ወደ ሴቪያ ለማምራት ከስምምነት ላይ ስለመድረሱ ተምቷል። በተጠናቀቀ ውድድር ዘመን መጨረሻ ላይ ከሪያል ማድሪድ ጋር ያለው ውል ማብቃቱን ተከትሎ ያለ ውል ለፈለገው ክለብ እንዲጫወት ነጻ የሆነ ተጫዋች እንደነበር ተመልክተን ነበር። ግን ይህ ተጫዋች እስካሁን ድረስ ከክለብ አልባ ነበር። ግን አሁን ወደ ሴቪያ ማምራቱ የተረጋገጠ ነው የሚመስለው። የ30 ዓመቱ ስፔናዊ ዛሬ የጤንነት ምርመራውን ያደርጋል። ከዛ በኋላ በሴቪያ እስከ 2024 ድረስ የሚያቆየውን ውል ይፈርማል ተብሏል። ምናልባት በአውሮፓ እግር ኳስ ውስጥ
በተለይ ምርጥ የሚባለው ጊዜያቸውን ካባከኑ ተጫዋች መካከል አንዱ ነው። በእርግጥ ጉዳትም ይህንን ተጫዋች አልረዳውም። በሪያል ማድሪድ በነበረው 9 ዓመታት ቆይታ በ350 ጨዋታዎች ላይ 53 ጎሎች እንደዚሁ ማስቆጠር ይቻለ። ለጎልም ያነክል የከፋ ማይባል ርቀት ያሉ ተጫዋች ነበር። ከዛ ባሻገር የጎል እድሎችን በመፍጠር በኩልም ሆነ የማጥቃት እንቅስቃሴዎችን በማዘጋጀት በኩል የዚህ ተጫዋች አስተዋጽኦ ትልቅ ነበር። ፓሪስ ሰን ዠርመን ደግሞ ፋቢያን ሩዊዝን ከናፖሊ ለማስፈረም ከስምምነት ላይ መድረሱ ተነግሯል። ይህ የ26 ዓመት አማካኝ ወደ ፓርክ ደ ፕረንስ ሄዶ ከሬናቶ ሳንቼዝ ጋር የመሀል ሜዳ ክፍሉን በመጣመር ይመሩታል። ለማርኮ ቬራቲም ተጨማሪ ድጋፍ ይሆኑታል ተብሎ ነው የሚጠበቀው። እና እስከዛ ድረስ ግን እንግዲህ ናፖሊ ሌሎች ተጫዋቾችን ለመመልከት የሚገደድ ነው የሚሆነው። ከዛ ውጭ ኬለር ናቫስንም ከፓሪስ ሰን ዠርመን መውሰድ ይፈልጋል ናፖሊ። ና የዚህ ዝውውር አካል እንዲሆን አይፈልጉም ግን ተጫዋቹ መሸጥ ይፈልጋሉ። እና ናፖሊ ደግሞ የዚህ ተጫዋች መዳረሻ ሊሆን የሚችልበት እድል አለ። ግን እርሱም እንደዚሁ ስሙ ከዓለማችን ውዱ ግብ ጠባቂ ከፓሪስ አባላጋ ጋር እየተያያዘ ነው የሚገኘው የናፖሊ ስም። እና በዚህ ጉዳይ ላይ በምን አይነት መልኩ በክለቦቹ መካከል ስምምነት ላይ ይደረሳል የሚለው ጉዳይ ነው በቀጣይ የሚታየው። ምናልባት ኢብራሂማ ሳንጋሬ ማንቸስተር ዩናይትድን ጨምሮ በሌሎች ትልቅ ክለቦች እየፈለገ የነበረው ተከላካይ አማካይ ስፍራ ተጫዋች በፒኤስቪ አይንዶቨን ለተጨማሪ በርካታ ዓመታት የሚቆዩትን የመቆየን አዲስ ውል ፈርሟል። ይህ ተጫዋች እስከ 2027 ድረስ የሚያቆየን ውል ነው የፈረመው። አሁን 24 ዓመቱ ላይ ነው የሚገኘው። በአውሮፓ ውስጥ ከሚገኙ በዚህ በተከላካይ አማካይነት ሚና ላይ ጥሩ የሚባል ብቃትን እያሳዩ ከሚገኙ ወጣት ተጫዋች መካከል አንዱ ነው እና በፒኤስቪ ቤት ለመቆየት ከስምምነት ላይ ደርሷል። ማንቸስተር ዩናይትድ አሁን ላይ ከሚገኝበት ችግር አንጻር ይህንን ተጫዋች መውሰድ ይፈልግ ነበር፣ ግን ለኤሪክ ቴናግ ከቀድሞ ሊጋቸው ላይ ተጫዋች መውሰድ ጥቂት የሚቸገራቸው ነው የሚመስለው። ስፖርታዊ መረጃዎች እነዚህን ይመስላሉ አባል።